تنسى تنسى በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ያከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ዲያቆናት ወንድሞቼ፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ እግዚአብሔር አምላካችን ከሩቅም ከቅርብም በዚህ ስፍራ በእመቤታችን አማላጅነት በመድኃኔዓለም ቸርነት በዚህ ጉባኤ ታደማችሁ ምእመናን እንደምን አላችሁ? እግዚአብሔር አምላካችን ለዚህ ዕለት ለዚህ ደቂቃ ያደረሰን ልዑል አምላክ ክብር ምስጋና ይድረሰው። አሜን። ምንድነው የትምህርታችን ርዕስ? አዎ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ለምንድን ነው የምትዘረጋው? ለምን እ ለምንድን ነው የምትዘረጋው? ለልመና፣ ለጸሎት፣ እግዚአብሔርን ለመለመን አይደለም? አዎ። ምናልባት ብዙዎቹ ወደ ፈረንጅ እጃቸውን ዘርግተው ይሆናል። ወደ ገንዘብ ወደ ደራር ሰዎች እጃቸውን ዘርግተው ይሆናል። ዓለም ያስጨነቀው የእግዚአብሔር መንግስት ሳይሆን ዓለም ያስጨነቀው የኢኮኖሚ ችግር ነው አይደለም? ኢትዮጵያ ግን እጆቿን ወዴት ትዘረጋለች? ወደ እግዚአብሔር ትዘረጋለች ይላል መዝሙር 67 ቁጥር 31። ይህን ነው ዛሬ የምንማረው። ኢትዮጵያ በመጽሐፍ ቅዱስ ውስጥ 54 ጊዜ ተጽፋለች። ስንት ጊዜ? 54 ጊዜ ኢትዮጵያ በመልካምነቷ፣ በውበቷ፣ በቁንጅናዋ፣ በታታሪነቷ፣ በታማኝነቷ፣ በቅንነቷ ነቢያት፣ ሐዋርያት፣ ጌታ ኢየሱስ ክርስቶስ ሳይቀር የተጠቀሰበት ቦታ 54 ጊዜ በመጽሐፍ ቅዱስ ውስጥ እናገኛለን። ስለዚህ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ለእግዚአብሔር ተቀኙለት፣ ለጌታም ዘምሩለት ይላል። ለእግዚአብሔር ምን አድርጉለት? ለእግዚአብሔር ምን አድርጉለት? ተቀኙለት፣ ለጌታ ዘምሩለት ይላል ልበ አምላክ ዳዊት። ኢትዮጵያ በዝማሬ የታወቀች ናት። ኢትዮጵያ በአገልግሎት የታወቀች ናት። ኢትዮጵያ በጾም በጸሎት የታወቀች ናት። ለዓለም ሁሉ ተስፋ ነች ኢትዮጵያ አይደለ ወገኖ? አዎ። በመጽሐፍ ቅዱስ ውስጥ የተጻፈች የተጠቀሰች ኢትዮጵያ ብቻ ናት። ለዚህ ነው አፍሪካ ተስፋ ያደረጉባት፣ አውሮፓ ተስፋ ያደረጉባት፣ ዓለም ተስፋ ያደረጉባት። ለዚህ ነው ኢትዮጵያውያን ሲሰደዱ ከጸሎት ጋር፣ ኢትዮጵያ ሲሰደዱ ከጽላት ጋር፣ ኢትዮጵያ በሄዱበት ኢትዮጵያውያን በሄዱበት ቤተ ክርስቲያን ይተክላሉ። በዓለም ላይ የትም ዓለም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ኢትዮጵያውያን አሉ። ግን የሚገኙት ከጽላታቸውና ከቤተ ክርስቲያናቸው ጋር ነው። በጾም በጸሎት ነው የሚገኙ፣ የትም ሀገር ላይ ማለት ነው። ስለዚህ ነው ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታ ትለምናለች፣ ትዘረጋለች ተብሎ የተጻፈላት። እንዲህ ያዘላችሁ ከፋፍዬ እነግራችኋለሁ። የመጀመሪያው አንደኛው በኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ የምናየውን ነው። ሰው ለምን ተፈጠረ? እስቲ በሉ። ለምንድን ነው? አዎ፣
አሁን ኦሪዘ ፍጥረት ምዕራፍ 2 ቁጥር 8 ላይ ስንመለከት ሰውን በአራያው ሰውን በመልኩ ፈጠረው ይላል። ለምን? ለምን ስራ? አዎ ሰው የተፈጠረው ከመጀመሪያው የተፈጠረው ለምስጋና ነው። ሰው የተፈጠረው ለምስጋና ነው። ማንን ይመስላል? በማን መልክ ተፈጠረ? በእግዚአብሔር መልክ የተፈጠረ፣ በእግዚአብሔር መልክ የተሰራ፣ በአርአያውና በምሳሌው የፈጠረው ማንን ብቻ ነው? ሰውን ብቻ ነው። እግዚአብሔር የተመሰገነ። ከሃያ ሁለቱ ስነ ፍጥረት የከበረ የተዋበ ውብ የሆነ ሰው ብቻ ነው። ስለዚህ የመጀመሪያው የምናየው ሰው ለምን ተፈጠረ የሚለውን ነው። ሰው ተፈጥሮ ምን አደረገ? የት አስቀመጠው? የሚለውን እናያለን። ሰውን ፈጠረው አለ። በመልኩ ፈጠረው አለ። ከዛ በኋላ በምስራቅ በኩል ይላል። በምስራቅ በኩል በኤደን ገነት አኖረው አለ። በየት አኖረው? በየት አኖረው? በኤደን ገነት። በየት በኩል? በየት በኩል? በምስራቅ በኩል። ልብ በሉ፣ በምስራቅ ምን ይመጣል? በምስራቅ ምን ይመጣል? ጨለማስ በየት በኩል ይመጣል? በምዕራብ። አያችሁ፣ ፀሐይ የምትጠልቀው በምዕራብ ነው። ፀሐይ ስትጠልቅ ደግሞ ምን ይመጣል? ጨለማ ይመጣል። ፀሐይ የምትወጣው በየት ነው? በምስራቅ። ፀሐይ ስትወጣ ምን ይመጣል? ብርሃን ይመጣል። ልብ በሉ። አሁን ሰውን በየት አስቀመጠው? በምስራቅ። ስለዚህ ገነት በምስራቅ ናት። ገነት መንግስተ ሰማያት በምስራቅ ናት። ስንተኛ ወደ ምስራቅ፣ ስንነሳ ወደ ምስራቅ፣ ስንጸልይ ወደ ምስራቅ፣ ስንቆም ስንሰግድ ወደ ምስራቅ እምንሰግደው የዘላለም ቤታችንን እያሰብን ነው። የዘላለም ቤታችን የት ነው? የት ነው ቤታችን? የዘላለም ቤታችን የት ነው? በሰማይ። እኛ አገራችን በሰማይ ነው። እርስታችን በሰማይ ነው። ቤታችን በሰማይ ነው። ህይወታችን በሰማይ ነው። እኛ እዚህ ያለ ምድር ላይ ያለ ህይወት የለንም፣ ምንም የለንም። ይሄ እናንተ ምጻተኞችና እንግዶች ነው የሚለው መጽሐፍ። ስለዚህ ምጻተኛ እንግዶች ነን እኛ። ይህን ምድር ጥለነው እንሄዳለን። እማይሄዳለን አለ የለም። ስለዚህ የዘላለማዊ እርስታችን በየት ናት? በምስራቅ። በምስራቅ በሰማይ በምስራቅ ኤደን ገነት ይላል። ኤደን ገነት አስቀመጠው አለ። ኤደን ገነት አስቀመጠው። ኤደን ገነት ሲያስቀምጠው ሶስት ነገር ሰጠው። አንደኛ አመስግነኝ አለው። ምን አለው? በስንት ሰዓት? በስንት ሰዓት? ስንት ነው ሰዓቱ? ስንት ነው ሰዓቱ? ቀንና ሌሊቱ 24 ሰዓት። በ24 ሰዓት ስንት ጊዜ አመስግነኝ አለው? 7 ጊዜ አመስግነኝ በ24 ሰዓት። ልበ አምላክ ዳዊት በመንፈቀ ሌሊት አመሰግንህ ዘንድ 7 ጊዜ እነሳለሁ ይላል። ስለዚህ 7 ጊዜ ማለት በ24 ሰዓት 7 ጊዜ እንዲያመሰግነው በኤደን ገነት አስቀመጠው ይላል። ሁለተኛ ገነትን ጠብቅ አለው። ምን አድርግ አለው? ገነትን ጠብቅ አለው። ሶስተኛ ገነትን አበጃጃት አለው። አዎ እንዲጠብቃት፣ እንዲያበጃጃት፣ እንዲያመሰግነው ሶስት ነገር ሰጥቶ በኤደን ገነት አኖረው። እንግዲህ ሰው ለምንድን ነው የተፈጠረው? ለምን ነው የተፈጠረው? ለምስጋና ነው የተፈጠረው።
ለመንግስተ ሰማያት ነው የተፈጠረው። ቤቱም መንግስተ ሰማያት ነው። ስለዚህ ሰው ስራው ምስጋና ከሆነ፣ ሰው ገነትን የሚጠብቅ ከሆነ ኢትዮጵያውያን እድለኞች አይደሉ? በዓለም ላይ በቀን በቀን የሚቀደስበት፣ በቀን በቀን ማህሌት የሚቆምበት፣ ሰዓታት የሚቆምበት፣ ኪዳን የሚደረስበት ቤተክርስቲያን የለም አለ የለም። በሳምንት አንድ ቀን እሁድ ብቻ ነው በዓለም ላይ ጸሎት ያለው፣ ምስጋና ያለው፣ ወንጌል የሚማረው፣ ሁሉ ነገር እሁድ ብቻ ነው በሳምንት አንድ ቀን። ኢትዮጵያ ግን ከሰኞ እስከ እሁድ ከሳምንት ሳምንት ቅዳሴ አለ፣ ማህሌት አለ፣ ኪዳን አለ። ገነትን እየተጠባበቀች የምትኖር ገነትን እየጠበቀች የምትኖር በእግዚአብሔር እስትንፋስ የምትኖር ኢትዮጵያ ናት። ደስ ይበላችሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንደ ፈጠራት አስቀምጧታል። ለዚህ ነው ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታ ትለምናለች አለ። አንዱ ይሄ ነው። ሁለተኛው ደግሞ በኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ የምናነበው መልእክት ነው። የአዳም ከገነት መባረር ምንድን ነው? ምንድን ነው ነገሩ? የአዳም ከገነት መባረር ስንት ዓመት ኖሮ ነበር? 7 ዓመት በነፃነት፣ 7 ዓመት ያለ ፍርሃት፣ 7 ዓመት ያለ ድንጋጤ፣ 7 ዓመት ያለ ጭንቀት፣ ያለ መከራ፣ ያለ ስቃይ፣ ያለ ፈተና የኖረባትን ኤደን ገነት ከስንት ዓመት በኋላ ተባረረባት? አዎ፣ ኦሪት ዘፍጥረት ምዕራፍ 2 የአዳም መባረርን እናያለን። እግዚአብሔር ሕግ ሰርቷል። ሰውን ሲፈጥረው ሕግ አዘጋጅቶለት ነው። ምንድን ነበር ሕጉ? ምን ነበር? ከፍ አድርጉ እስቲ ድምፃችሁን። እፀ በለሱን እንዳትበላ፣ ይህንን የበላህ ቀን ሞትን ትሞታለህ። ይሄ ነበር ሕጉ። እግዚአብሔር ነግሮታል ትሞታለህ ብሎት ነበር። አዳም በተሰጠችው በሔዋን ምክንያት ተሳሳተ፣ ትእዛዙን ተላለፈ። የማንን ትእዛዝ? አያችሁ፣ ጌታ ኢየሱስ ክርስቶስ የተናገረውን ታስታውሳላችሁ? ብትወዱኝስ እግዚአብሔርን የሚወድ ሰው ምን ይጠብቃል? ትእዛዙን ይጠብቃል። አሁን አዳም ትእዛዙን ተላለፈ፣ እንዳትበላ፣ የበላህ ቀን ሞትን ትሞታለህ፣ ከገነት ከኤደን ገነት ትባረራለህ ተብሎ የተሰጠውን ትእዛዝ ተላለፈ። እኛም እንግዲህ ይህንን ትእዛዝ ስንተላለፍ ነው ፈሪ የሆን ነው፣ ረሃብተኛ ስደተኛ የሆን ነው። ለዚህ ነው ምኑን ስንተላለፍ? ትእዛዙን ስንተላለፍ፣ መከራው የበዛብን፣ ስቃዩ የበዛብን ትእዛዙን ስንተላለፍ ነው። አዳም ይህንን ትእዛዝ ተላልፎ እፀ በለሱን በበላ ጊዜ እርግማን መጣበት። አዳም ወዴት አለ አለው እግዚአብሔር። እስቲ በሉ ዛሬ ሳይጣራም እግዚአብሔር ዛሬስ ወዴት አለሽ ወዴት አለ አይልም እግዚአብሔር? አዎ፣ ያላችሁበትን አስቡ እስቲ። የት ነው ያላችሁት? የምትወጡት፣ የምትወርዱት፣ የምታድሩት፣ የምትውሉት፣ የምታስቡት ምን እንደሆነ አሁን ራሳችሁን ጠይቁ። እግዚአብሔር ሳይጠይቃችሁ እናንተ ራሳችሁ ጠይቁ። እስመ ይትፈጸም አፍ ዘይነብብ አመፃ ይላል። አመፅና ሽንገላ የምትናገር አንደበት ትዘጋለች ይላልና አንደበት ከመያዙ እግርና እጅ ከመገነዙ
ወደዚህ ወደ መቃብር ከመጣላችን በፊት እስቲ ራሳችንን ማነን ብለን እንጠይቅ። አዳም ራቁቱን ሆነ ይላል፣ አፈረ ይላል፣ ፈራ ይላል። ለምን 7 ዓመት አልፈራ? ለምን 7 ዓመት ራቁቱን አልሆነም? ያውቅ ነበር? ይፈራ ነበር? ይተፋፈሩ ነበር? አይተፋፈሩ። መተፋፈር የሚመጣ ኃጢያት ሲመጣ ነው። ትዛዙን ስንተላለፍ አዳም ወዴት አለ አለው እግዚአብሔር። ሰዎችን እኮ ይፈልጋል እግዚአብሔር። ወዴት አለ? ኤደን ገነት አስቀምጬ ነበር፣ ገነትን ጠብቅ አመስግነም ይዬ ነበር። ዛሬ እንደ ነጎድጓድ የሚወርደው ምስጋና ጎሏልና ወዴት አለ አለው። ምስጋና ከሰው ፈልጎ ነበር እግዚአብሔር፣ ምስጋናው ቀረ። ወዴት ስለሄደ አዳም ወደዛ ተደብቆ ስለነበረ ምስጋናው ጎደለ። ከልጆቹ መካከል እግዚአብሔር አጣው። ቅዱሳን መላእክት ያመሰግናሉ፣ እሱ ግን ከቅዱሳን መላእክት መካከል የለም። ተደብቋል። እጸ በለሱን ሰፍቶ ቅጠል አሸርጦ ተደብቋል። ከዛ በኋላ አዳም ወዴት አለ አለው። ራቁቴን ሆኜ ከዚህ ተሸሽጊያለሁ አለው። ምንን ሆኜ? አዎ፣ ምናልባት አንዳንድ ጊዜ ልብስ ለብሰን ስንሄድ ራቁታችን መሆናችን ላይታወቀን ይችላል። ግማሹ ሽፍታ ነው፣ ግን የቆመ ይመስለዋል ሞቷል። ግማሹ ሌባ ነው፣ የቆመ መስሎታል ሞቷል። ግማሹ ውሸታም ነው፣ ሐሰተኛ ነው፣ የቆመ መስሎት ሞተዋል። እንደዚህ ነው እንግዲህ። ጸጋው ተገፎ ብቻውን እንዲሁ ሲወናጨፍ የሚውል የሚያድር አለ፣ ጸጋ የሌለው አለ። እና ጸጋው ተገፎበት መከራ ወድቆበት ሔዋንና አዳም ተፋፍረው የእጸ በለሱን ቅጠል አሸርጠው እዛ ተደብቀው ነበርና ጌታ መጣ። በዚህን ጊዜ ራቁቴን ሆኜ ተሸሽጊያለሁ አለ። ራቁቴን ሆኜ ከዚህ ይሰውረን እግዚአብሔር፣ ከዚህ ይሰውረን ያድነን እግዚአብሔር። ከዛ በኋላ አዎ አትብላ ያልኩህን እጸ በለስ በላህ መሰለኝ፣ ራቁትህን መሆንክን ማን አሳየህ አለው። ማን አሳየህ? አዎ ታጽናናህ ብለህ የሰጠኝ ሴት አበላችኝ አለ። አበላችኝ ብሎ ሲነግረው ምክንያት አያድንምና ለሁሉም እርግማኑን አመጣ እግዚአብሔር። ያድናል ምክንያት? ያድናል? አያድንም። አዳም ይህን ነገር ሰምተህ፣ የሚስትህን ነገር ሰምተህ ይህን ነገር ካደረግከው ምድር የተረገመች ትሆናል። ምን ትሆን? ምድር የተረገመች ትሁን። እሾክና አመኪላ ታብቅል አለው። አመኪላ አጋንንት ነው። እሾክ አጋንንት ነው። አመኪላ ኃጢአት ነው። ሁለት ነገር አበቀለች። ኃጢአት አበቀለች፣ አጋንንት አበቀለች በእርግማን። ከዚህ በኋላ ወጥተህ ወርደህ በድካምህ የምድርን ቡቃያ ትበላለህ። አፈር ነህና ወደ አፈር ትመለሳለህ ብሎ ረገሙ። ምኑን ስለተላለፈ? ትእዛዙን ስለተላለፈ። እርግማኑ የመጣው በዚህ ነው። ስለዚህ ይሄ ሁሉ ድካም የምድርን ቡቃያ እንድንበላ፣ እንድንወጣ፣ እንድንወርድ፣ ላባችን ደማችንን እንድናፈስ በእርግማን የመጣ ጉዳይ ነው። በተፈጥሮ የመጣ ጉዳይ አይደለም። ስለዚህ አዳም ይህንን አለ። ከዚህ በኋላ ወደ ሔዋን ተመለሰ። አደረግሽ ጎ ያላት እባብ አሳተኝ አለች። ሁሉ ምክንያት ነው። እሱ ሚስት አሳተችኝ አለ፣ እሷ ደግሞ እባብ አሳተችኝ አለ። የእባብን ምክር ሰምተሽ አለ እግዚአብሔር፣ የእባብን ምክር ሰምተሽ ይህን ነገር ካደረግሻል በምጥ በጭንቅ ውለች ወልደሽም ፈቃድሽ ወደ ባልሽ ይሁን አላት። አይ እናቶቼ፣ ልጁ እስኪወጣ ያለው ጭንቀት ታውቁት የለ? የወለዳችሁ ታውቃላችሁ፣ ያልወለዳችሁ ገና ይጠብቃችኋል።
ሲሉ ሰማይ ምድር የሚያልፍ ይመስላል። በጣም ያስጨንቃል። ከምን መጣ ግን? ከእርግማን የመጣ ነው። በጭንቅ በምጥ ውለጅ ወልደሽ ፈቃድሽ ወደ ማን ይሁን? ወደ ባለሽ። ሁለተኛ አልደርስም እንዳትሉ እኮ ነው። አዎ ይሄ እኮ ነው ትእዛዙ እኮ ነው። ከዚህ በኋላ ደግሞ ወደ እባብ ተመለሰ። እባብ አደረግሽው ተባለች። መልከ መልካም አራት እግር ያላት ነበረ። ዳቢሎስ አሳተኛል። እሷ ደግሞ በዳቢሎስ አመካኝ የዳቢሎስን ምክር ሰምተሽ ይህን ነገር ካደረግሽ አለ እባብ ደግሞ መልክሽ ይጥፋ፣ አራት እግርሽ ይጥፋ፣ በመሬት ላይ ካፈር ጋር ኑሪ ብሎ ረገማል። በሔዋንና በአንቺ መካከል ጸብን አበቅላለሁ አለ። እባብ የሰውን እግር ትነክሳለች፣ ሰውም የእባብን ጭንቅላት ይቀጠቅጣል ብሎ ረገማል። እስካሁን አለ የለም? ይሄው ነው እርግማን። ዳቢሎስ በመጨረሻ አረገዋል። በማን ያመካኝ? አለቀ አይደለ? አዳም በማን አመካኝ? በሔዋን። ሔዋን በማን አመካኝ? በእባብ። እባብ በማን አመካኝ? በዳቢሎስ። ከቀረላቸው ወይ እርግማኑ? ከዛ በኋላ ዳቢሎስ እባብ ደግሞ ዳቢሎስ ደግሞ ለዘለዓለም በእሳትና በጨለማ ኑር ተብሎ ተረገመ። በምን ኑር? የእሱ መኖሪያ እሳትና ለዘላለም ድድቅ ጨለማ የተጠበቀለት ይላል የይሁዳ መልእክት ምዕራፍ 1 ቁጥር 8 ላይ ለዘላለም። ስለዚህ በዛ ተጣለ ማለት ነው። እና እንግዲህ እዚህ ላይ የምንማረው ከብርሃኑ ቦታ ብርሃንን ተጎናጽፈን የነበር ርስት የነበረን ቤት የነበረን ሀገር የነበረን በእግዚአብሔር ፊት ለምስጋና የቆምን ሰዎች ከገነት ተባረረን ወጣን። ገነት በነበልባል ሰይፍ ተጠበቀች። ስንት ዓመት ተፈረደበት? 5500 ዘመን ለተላለፈው ትእዛዝ ላጠፋው ጥፋት 5500 ዘመን ተፈረደበት። ማ? አዳምና ሔዋን ተፈረደባቸው። ከገነት ወጡ ማለት ነው። አሁን ተባረናል። በሩም በምን ተዘግቷል? ሱራፌል በነበልባል ሰይፍ ይላል። ሱራፌል ማለት ሩፋኤል ነው። ሩፋኤል ነው። በሩፋኤል ሩፋኤል የገነት ጠባቂ ነው። በሰይፍ በነበልባል ሰይፍ በምትገለባበት በነበልባል ሰይፍ ገነትን እንዲጠብቅ ታዞ ነበረ ማለት ነው። ስለዚህ አዳም ከገነት ከወጣ በኋላ ወደ ምድረ ፋይድ ወደቀ። ይሄ ምድረ ፋይድ ይባላል። አጋንንት ሰለጠኑበት ይላል። መከራ ጸኑበት ይላል። በመዶሻ እየቀጠቀጡ እያሰቃዩ ረሃቡ፣ ጥሙ፣ ስደቱ፣ መከራው አበዙበት ይላል። ከዛ አጋንንት ፍልስፍና አምጥቶ አዳምና ሔዋንን ስመ ግብርናችሁን ፈርማችሁ ስጡኝ፣ መከራ አቀልላችኋለሁ አላቸው። እሺ ታቀለልክልን አሉና አዳም ግብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው ፈርመው ሰጡት። ያንን ወስዶ አንዱን በዮርዳኖስ አንዱን በከርሰ መቃብር አንዱን በሲኦል ቀበረው። ዲያብሎስ ከዚህ በኋላ ነበር እንግዲህ መከራው ስቃው 5500 ዘመን አዳም በለቅሶ በእንባ በንስሐ ኖረ። ከአምስት ሺህ አምስት መቶ ዘመን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ሥጋ ለብሶ አዳምን ወደ ቀደመ ክብሩ ንስሐ ስለገባ መለሰው። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር ይመስገን። ንስሐ የገባው ማን ነው? የተመለሰው ማን ነው? አዳም
ዳቢሎስስ ንስሐ ገብቷል? ተመልሷል? ንስሐ የማይገባ እንደ ዳቢሎስ፣ ንስሐ የሚገባ እንደ አዳም ነው። ልብ በሉ፣ ሁለቱም ከገነት ወጥተዋል፣ ተባረዋል። ግን የተመለሰ ማን ነው? አዳም። ይሄ ሁለተኛው ስለመባረሩ የምናውቅበት ነው። ሶስተኛው ደግሞ ኦሪት ዘፍጥረት ምዕራፍ 9 ቁጥር 12 ላይ ቀስተ ደመና ነው። ምንድነው? ቀስተ ደመና ወይም በአገራችን አነጋገር ሰንደቅ ዓላማ። እስቲ በሉ። አዎ፣ ሰንደቅ ዓላማ ይባላል። ኦሪት ዘፍጥረት 9 12 ላይ የምናየው የቃል ኪዳን ምልክት ነው። ምንድነው? አዎ፣ ሰዎች በደሉ፣ በምድር ላይ በደሉ። ከኦሪት ዘፍጥረት ምዕራፍ 6 ጀምራችሁ ማንበብ ትችላላችሁ። ሰዎች በደላቸው፣ ኃጢአታቸው እስከ ሰማይ ድረስ ደረሰ። ምናቸው? ማን ያሰራቸው? ሰይጣን ዲያብሎስ ያሰራቸው ኃጢአት ከምድር እስከ ሰማይ ድረስ ደረሰ ይላል። እግዚአብሔርም ሰውን በመፍጠሩ ተጸጸተ ይላል። አቤት በእውነት ሰው ምን ያህል ክፉ ነው። ኢሳይያስ እንደተናገረው ከሰው በጎ ነገር ከቶ ከየት ይገኛል አለ። በጎ ነገር ከእግዚአብሔር እንጂ በጎ ነገር ከሰው በጎ ነገር ይገኛል ወገኖች? አዎ አይገኝም። ከሰው በጎ ነገር ከየት ይገኛል? ሰው በደለ፣ እግዚአብሔርን አሳዘነ፣ በምድር ላይ ሰይጣን ገዣቸው ሆኗልና መከራ እየበሉ ያበሉ ኖሩ። ወደ እግዚአብሔር ወደ ሰማይ ኃጢአታቸው ስለበዛ እግዚአብሔር ሰውን በማየ አይህ በውሃ አጠፋው ይላል። በምን አጠፋው? አዎ በንፍር ውሃ አጠፋው። ነገር ግን በኃጢአተኞች መካከል አንዳንድ ጻድቃን አይጠፉም። መቼ ምድርን ሲያያት ይህን ሁሉ ኃጢአት ሲሰሩ በዛ መካከል አንድ ሰው ተቀምጦ ነበር፣ ጻድቅ ሆኖ። ማን ነው እርሱ? ኖህ የሚባል ሰው። ሶስት ልጆች ያሉት አንድ ሰው ነበር ይላል። ሶስቱ ደግሞ ሚስት አግብተዋል። ስድስት ኖህና ሚስቱ ስምንት። ሶስት ምራት፣ ሶስት ልጅ፣ ባልና ሚስት፣ ስምንት ጻድቅ። ጻድቁ ኖህ ነው። እነኚህ ግን የጻድቅ ቤተሰብ የጻድቅ ልጆች ስለሆኑ ቤተሰብህንና ከሚበሉና ከማይበሉ ለዘር ባንተ ምክንያት አስቀራለሁና ይዘ ወደ መርከቡ ግባ ብሎ እግዚአብሔር አምላክ ወደ መርከቡ አስገብቶታል። እነኚህ ስምንት ሰዎች በምድር ላይ ለዘር ቀርተዋል። እግዚአብሔር ይመስገን። በኃጢአተኛ መካከል ስምንት ሰው መገኘት በእውነት የሚገርም ነገር ነው። ዓለም በሙሉ በንፍር ውሃ ተደምስሳ ጠፋ ይችላል። ዓለም ከጠፋ በኋላ እግዚአብሔር ኖህን 150 ቀን በመርከብ ውስጥ አስቀመጠው ይላል። ከመቶ ሀምሳ ቀን በኋላ ከምድር ወጣ ይላል። ለእግዚአብሔርም መስዋዕት አቀረበ ይላል። ማነው ያቀረበው? ኖህ አቀረበ። በዚህን ጊዜ ኖህ አለው፣ ባንተና በኒ መካከል ከእንግዲህ በኋላ በማያይህ በውሃ በንፍር ውሃ ዓለምን ላላጠፋ ምልክት አደርጋለሁ አለው። ላለመጥፋት ነው ምልክቱ። ገብቷችኋል? ከእንግዲህ በውሃ ላላጠፋ ምልክት ሰጥሃለሁ። ምልክቱም አለ ቀስተ ደመና ነው አለ። ዝናብ በወረደ ቁጥር፣ ደመና በሆነ ቁጥር በደመናው ላይ ቀስተ ደመናዬን አደርጋለሁ፣ ቀስቴን አደርጋለሁ አለው። ህብራቸው ብዙ ቢሆንም ጎልተው የሚታዩት ግን ምንድን ናቸው? አረንጓዴ፣ ቢጫ፣ ቀይ። የምን ምልክት ነው? የምን ምልክት ነው?
የድህነት የሰላም የፍቅር የአንድነት ምልክት ነው። እቺን የደረሳት ማን ነው? ዓለም በሙሉ ከጎን ከግራ ከቀኝ አደርጋታል። ሙሉ በሙሉ እንግዲህ ዲያሳመራት ማን ነው? እግዚአብሔር በደመና ላይ የዘረጋት። ክብር ምስጋና ለእግዚአብሔር ይሁን። አያችሁ? አዎ። ሙሉ በሙሉ አረንጓዴ ብጫ ቀይ። አረንጓዴው የመንግስተ ሰማያት፣ ብጫው የተስፋ፣ ቀዩ የመስዋዕት ነው። በደም በቀራንዮ ክርስቶስ በደሙ ያፈሰሳትና ወደ አረንጓዴዋ የመለሰች በዚች በቀዩዋ በቀራንዮ በከለሜዳ በዛ በማዕከለ ምድር ይለዋል። በኢየሩሳሌም ኢየሱስ ክርስቶስ ተሰቅሎ ያፈሰሰው ደም ነው። ክብር ምስጋና ለሱ ይሁን። እግዚአብሔር ይመስገን። ይህ ቀስተ ደመና በአገራችን ሰንደቅ ዓላማ የድህነት የአንድነት የፍቅር ምሳሌ ተሰጠን ማለት ነው። ስለዚህ የዚህ ባለቤት ማናት? ማናት? ኢትዮጵያ። ኢትዮጵያውያን የዚህ ታሪክ ባለቤቶች ናችሁ። ኢትዮጵያውያን የዚህ ባለቤቶች ባለ ክብር ናችሁ ማለት ነው። ይህም እግዚአብሔር በቃል ኪዳኑ ያጠናልን ነው። ስንተኛው ነው? ሶስተኛው። አራተኛው ደግሞ ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ላይ ነው። አራተኛው ደግሞ ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ላይ ነው። ምድር ሁሉ አንድ ቋንቋ ነበራት ይላል። ምን ሁሉ? ምድር ሁሉ ምን ነበራት? አንድ ቋንቋ ነበራት ይላል። ይሄን ቋንቋ የግዕዝ ቋንቋ ነው። የምን ቋንቋ ነው? የግዕዝ ባለቤት አሁን ማን ናት? ኢትዮጵያ። የግዕዝ ባለቤት ኢትዮጵያ ናት። ስለዚህ መጽሐፍ ቅዱስ ሲጀምር በምን ቋንቋ ነው የሚጀምረው? በግዕዝ ቋንቋ ነው። እግዚአብሔር በሉ እስቲ ሁላችሁም። እግዚአብሔር በሉ እስቲ። አዎ፣ እንደ አማርኛ ለምዳችኋታል አይደለም? የምን ቋንቋ ነው? የግዕዝ ቋንቋ ነው። ሙሴ መጽሐፍ ቅዱስን ሲጀምር እግዚአብሔር ሰማይና ምድርን ፈጠረ አለ። ማን ብሎ ጀመረ? የምን ቋንቋ ተናገረ? የግዕዝ ቋንቋ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለ። ይቺ የአዳም ቋንቋ ነበረች። የአዳም ልጆቹ ቋንቋ ነበረች። አንዲት ነበረች። አንድ ንግግር፣ አንድ ቋንቋ ነበራቸው። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው የሚለው። አንድ ንግግር ነበራቸው ይላል። ይሄ እነዚህ ሰዎች በአንድ ቋንቋ የነበሩ በአንድ ንግግር ይግባቡ የነበሩ ሰዎች ወደ ሰማይ ጡብ እንስራ አሉና ወደ ሰማይ ጡብ ሰርተው እግዚአብሔርን ገልብጠው መንግስት ሊሆኑ ወጡ ይላል። 18,000 ሰራዊት ነበረው ይላል፣ ያንን ጡብ ለመስራት እና ከዚህ በኋላ ሥላሴ አዩ፣ ተመለከቱ። የሰውን ክፋት የሰውን ርቀት ተመለከቱ። ከዚህ በኋላ ኑ እንውረድ፣ ሰናኦር የገነቡትን ግንብ እናፍርስ፣ ቋንቋቸውንም እንደባልቃል። ምናቸው? አዎ። አሁን ይሄ ቋንቋ የተደባለቀው በምንድን ነው? በኃጢአት። የባቢሎን ኃጢአት እኮ ነው የደባላለቀው። ገብቷቸዋል? አዎ፣ የባቢሎን ኃጢአት። በምድረ ባቢሎን የሰዎች ቋንቋ ተደበላለቀ፣ ጡቡ ፈረሰ። ሰኖራውያን
የገነቡት ግንብ ፈረሰ። የካቲት 7 ቀን በአገራችን አቆጣጠር የካቲት 7 ቀን ነው የፈረሰው። ጥር 7 የሊቃውንቱ ነው። ልክ የብዙ በዓላት ወደ ጥር እንደ ተሸጋሸጉ ሁሉ የጥር 7ም ተሸጋሽጎ ነው የሚከበረው እንጂ ጥር 7 አይደለም ታሪኩ። ጥር የካቲት 7 ነው ታሪኩ። ደብረ ብርሃን ስላሴ ሁለቱንም ያነክሳሉ። ጥር 7ንም የካቲት 7ንም ሁለቱንም ነው የሚያነክሱ እና በአገራችን አቆጣጠር ነው ይሄ ፈረሰ። ከዚህ በኋላ ቋንቋቸው ተደበላለቀ። ድንጋይ አንጣ ሲለው ውሃ ያመጣል። ውሃ አንጣ ሲለው ድንጋይ ያመጣል። ዱላ አንጣ ሲለው ማማሲያ፣ ማማሲያ አንጣ ሲለው ጭልፋ። እንደዛ አይነት ድብልቅልቅ ያለ ስራ መጣሁን ማለት ነው። እኔና እናንተስ ተደባልቆብናል አልተደባለቀብንም? አሁን አዎ፣ ይሄ ነው አሁን የኃጢአት ውጤት ይሄ ነው። አንተ ኦሮሞ፣ አንተ አማራ፣ አንተ ከምባታ፣ አንተ ሀድያ፣ አንተ ጉራጌ፣ አንተ ትግሬ፣ አንተ አማራ፣ አቤት መከራ። ተደባላለቀ ቋንቋው። መለየት ይቻላል? ማነው የደባለቀው? እግዚአብሔር እኮ ነው የደባለቀው። መለየት አይቻልም። አሁን ማወቅ ነው፣ ብላቱን ማወቅ። ሰዎች በኃጢአታቸው ተለያዩ፣ ቋንቋቸው ተለያየ። ቋንቋ ግን ምንድን ነው ስራው? መግባቢያ። ምናልባት ሌላ አዳም ኦሮሞ ሌላ አዳም ነው? ትግሬ ሌላ አዳም ነው? አማራ ሌላ አዳም ነው? እሺ ደቡብ ሌላ አዳም ነው? ይህ ማንም አይደለም። አዳም አንድ ነው፣ ቋንቋውም አንድ ነው፣ ንግግሩም አንድ ነው። በኃጢአት ምክንያት ግን ተለያየ፣ ተደባለቀ። አልስማማ ብሎ ኖረ፣ አልግባባ ብሎ ኖረ። አሁንም አፍሪካ አልግባባ ብሎ ዓለም ላይ ደም እየፈሰሰ ነው ያለው። በዓለም ዙሪያ እኔ ነክስ እኔ ነክስ ለስልጣን ስንት የድሃ ደም እያለቀ ነው ያለው። አልተግባባማ፣ በቋንቋ አልተግባባም። ተስማምቶ መኖር አልተቻለም። መግባባት አቃተው። ቋንቋው ተደባልቆበታል። አንዱ ወደ ሰሜን ያስባል፣ አንዱ ወደ ደቡብ ያስባል፣ አንዱ ወደ ምዕራብ ያስባል፣ አንዱ ወደ ምስራቅ ያስባል። ሐሳቡም ንግግሩም ተለያየ። በዚህ ምክንያት ኃጢአት ሆነ። ይጎዳል አይጎዳ? ጎዳህ እኮ። ኢትዮጵያ የተከበረችው ለዓለም ምሳሌ የሆነ የኖረችው በአንድነቷ ነው አይደለም? ጠላትን አሳፍራ ልማት አልምታ ታላላቅ ስራዎችን ሰርታ ቀኝ ገዢዎች እጅ ሳትወድቅ በኩራት የኖረችው ኢትዮጵያ በመለያየቷ ነው በአንድነቷ ነው? በአንድነቷ ነው። ምሳሌ ሆናለች ለአፍሪካ፣ ኩራት ሆናለች። አሁንም የአፍሪካ ህብረት የአፍሪካ እናት አድርጓታል። ክብር ምስጋና ለእግዚአብሔር ይሁን። የአፍሪካ እናት አድርጓታል። አፍሪካን ሰብስባ የምትመራ የምታስተዳድር እሷ ናት። አዎ ስጦታዋ። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች እስቲ ራሳችሁን መርምሩ። ከመጽሐፍም ጋር ተገናኙ፣ ግድ የላችሁ ተገናኙ። አዎ ቋንቋችን ለምን ተለያየ? ምን ለምን መግባባት አቃተን? ለምን መነጋገር አቃተን? በጣም በጣም በዓለም ላይ ብዙ ፖለቲከኞች አሉ፣ በጣም ብዙ ፖለቲከኞች አሉ። ነገር ግን ፖለቲከኞቹ አልተግባቡም፣ ቋንቋ አላግባባቸው። ስለዚህ መጸለይ ያስፈልጋል። ለዚህ ምን ያስፈልጋል? መጸለይ ያስፈልጋል። እግዚአብሔር መልምህ እባክህ አንድነታችንን ስጠን፣ እንድንግባባ አድርገን። በሉና ጸልዩ እባካችሁ። ይሄ ጸሎት ያስፈልገዋል። ይሄ አራተኛው ነው። አምስተኛው ደግሞ
እኛ ኢትዮጵያውያን የእግዚአብሔር ልጆች ነን። የማ ልጆች ነን? የእግዚአብሔር። የማ ልጆች ነን? የእግዚአብሔር። አምስተኛው የእግዚአብሔር ልጅነትን ነው የሚያመለክተው። ትንቢተ አሞጽ ምዕራፍ 9 ቁጥር 7 ትንቢተ አሞጽ ምዕራፍ 7 ምዕራፍ 9 ቁጥር 7 ላይ እንዲህ ይላል፣ እናንተ እስራኤላውያን በእውኑ እንደ ኢትዮጵያ ልጆች አይደላችሁም ይላልቸው። የገዛ ወገኖቹ የገዛ ቤተሰቦቹ ኢየሱስ ክርስቶስ እናንተ እስራኤላውያን ሆይ በእውኑ እንደ ኢትዮጵያ ምን ንገሩኝ እስቲ ልጆች አይደላችሁም? የማ ልጆች ነን? ክብር ምስጋና ለሱ ይሁን። የእግዚአብሔር ልጆች አዎ፣ ልጆች አይደላችሁም? ኢትዮጵያ የተረጋገጠ ልጆች ናቸው ማለት ነው። ለእስራኤሎች ነው ያላቸው፣ ልጆች እንደ ኢትዮጵያ አይደላችሁም? እግዚአብሔር አረጋግጧል ልጆቹ እንደሆነ ማለት ነው። አይደለም አይደለም። ስለዚህ እግዚአብሔር ይመስገን። እናንተ እንደ ኢትዮጵያ ልጆች አይደላችሁም? ምን ይላቸዋል? እኛ ኢትዮጵያውያን በጾም በጸሎት በስግደት በምጽዋት በመልካም ነገር ሁሉ የእግዚአብሔር ልጅነታችን ተረጋግጧል። ሌላው እዚሁ ላይ የምናየው ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ጀምሮ ያለውን እናየዋለን። በኢትዮጵያ አባይ ውሃ አለ አይደለም? አባይ አለ አይደለም? በገነት ከገነት አራት ናቸው የውሃ ምንጮቹ አራት ናቸው። ኢትዮጵያን የሚከባት ውሃ የትኛው ነው? የትኛው ነው? ግዮን አባይ። የገነትን ውሃ የምትጠጣ በግዮን ውሃ የተከበበች ኢትዮጵያ ናት። ክብር ምስጋና ለእግዚአብሔር ይሁን። አዎ ልጆቹ ነና፣ ልጆቹ ስለሆን የገነትን ውሃ ያጠጣናል። ለዚህ ነው ኢትዮጵያ ውስጥ ያለው ጸበል እውር የሚያበራው። ለዚህ ነው ሙት የሚያስነሳው። ለዚህ ነው ጎባጣ የሚያቀነው። አንድ ፈረንጅ እንጦጦ ኪዳነ ምሕረት መጣና በዓለም ላይ ዞሮ ዞሮ ገንዘቡን ጨርሶ አልድናል። ኋላ መጥቶ እዛ እንጦጦ ኪዳነ ምሕረት ሲጠመቅ በሰባት ቀኑ በትሩን ጥሎ ቆሞ ሄደ። አሁን በጀሪካ ቀርቶ ይሄ ውሃ መመርመር አለበት። ምንም ታወር እንዳለው መታወቅ አለበት። እንዴት በዓለም ላይ ዞር ያለው እንዲህ አይነት ግን አልገጠመኝም ብሎ ሄዶ ቢመረምሩት ውሃ ነው። በውስጡ ግን ምን አለ? ለምን መሰላችሁ? በውሃ ላይ የእግዚአብሔር መንፈስ አለ ይላል። የእግዚአብሔር መንፈስ በውሃ ላይ ረቦ ይኖር ነበረ ይላል። ዓለም ሳይፈጠር ራሱ መንፈስ ቅዱስ በውሃ ላይ ነበረ ነው የሚለው። ስለዚህ መንፈስ ቅዱስ ያለበት ውሃ የገነት ውሃ የምትጠጣ የገነት ውሃ የሚፈስባት የግዮን ውሃ የሚፈስባት ማናት? ንገሩኝ። ኢትዮጵያ። ክብር ምስጋና ለእግዚአብሔር ይሁን። ለዚህ ነው ልበ አምላክ ዳዊት አዎ ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታ ትለምናለች አለው። ስድስተኛው ደግሞ እምነቷ ነው። ኢትዮጵያ እምነቷ ነው። እምነቷን ደግሞ እንዲህ ይላል የሐዋርያት ሥራ ምዕራፍ 8 ቁጥር 26 ተመልከቱ። አሁን ስለ እምነቷ ነው። ኢትዮጵያ በብሉይ ኪዳን በሐዲስ ኪዳን የከበረች ናት።
ትንቢት ስላላት ትንቢተ ኤርምያስ ምዕራፍ 13 ቁጥር 23ን ተመልከቱ። ትንቢተ ኤርምያስ ምዕራፍ 23 ቁጥር 13ን 13 ቁጥር ምዕራፍ 13 ቁጥር 23ን ስትመለከቱ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ሊለውጥ ይችላልን ይላል። ምንውን ነገር? ሁለት ነገር ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን። እነዚህ ኢትዮጵያውያን ናቸው። ልብ በሉ። አሁን ኢትዮጵያዊ መልኩ የተባለ ሃይማኖቱ ነው። ሃይማኖቱን ሊለውጥ ይችላል ወገኔ? ይችላል? ኢትዮጵያዊ መልኩ እምነቱ ነው፣ ጥቁርነቱ አይደለም። ግሪኮች እንደሚሉት ኢትዮጵያ ማለት ጥቁር በፀሐይ የጠቆረ ህዝብ ነው ይላሉ ግሪኮች። በግሪክኛ ኢትዮጵያ ማለት በፀሐይ የጠቆረ ህዝብ ማለት ነው። ነገር ግን ኢትዮጵያዊ መልኩ የተባለ ሃይማኖቱ ነው። ዝንጉርጉርነቱስ እንደ ነብር ዝንጉርጉር የሆነ ህዝብ ነው። ከ85 በላይ ብሔር ብሔረሰብ ያለባት ሀገር ናት። ክብር ምስጋና ለእግዚአብሔር። ብዙ ብሔር ብሔረሰብ ያለባት እንደ ነብር ጸጉር ዥንጉርጉር ህዝብ ያለባት አንድ ላይ ተስማምቶ የሚኖርባት ሀገር ናት። ለዚህ ነው ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ሊለውጥ አይችልም። ኢትዮጵያዊነታችን ግን ይለወጣል? ኢትዮጵያዊነታችን ሊጠፋ ይችላል? እንደ ነብር ጸጉር ዝንጉርጉር ህዝብ ሆኖ ማንም ሊያጠፋው አይችልም ወገኖች። ስለዚህ ኢትዮጵያውያን ቀደም ሲል በኦሪት ለ970 ዓመት ህገ ኦሪትን ተቀብላ ጽላት ያላት ሀገር ኢትዮጵያ ብቻ ናት። ማናት? ኢትዮጵያ ናት። ታቦተ ጽዮንን ተረክባ ለ970 ዓመት መስዋዕት እየሰዋች የሙሴን ህግ ታካሂድ የነበረች ሀገር ኢትዮጵያ ናት። ዓለም ጽላት የለው አለው እንዴ? የለው። ከዛ በኋላ ደግሞ አዲስ ኪዳን ሲመጣ ቅድም እንደነገርኳችሁ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ አዲስ ኪዳንን የተቀበለች በመንፈስ ቅዱስ ነው። ሌላው ዓለም ሐዋርያትን እንደ በግ አርዶ ነው፣ ደም አፍሶ ነው። ኢትዮጵያውያን ግን አዲስ ኪዳን ሲቀበሉ ከኢትዮጵያ ኢየሩሳሌም እየሄዱ ይሰግዱ ነበር። ልብ በሉ። የኢትዮጵያው ጃንገረባ ለእግዚአብሔር መንግስት ሊሰግድ ወደ ኢየሩሳሌም ሄደ ይላል። ወዴት ሄደ? ወደ ኢየሩሳሌም ሄደ። ኢየሩሳሌም ሄዶ ሰግዶ ሲመለስ ማለት ነው። ሲመለስ ፊልጶስ የሚባል ሐዋርያ በዚህ መንገድ ሂድ፣ ኢትዮጵያዊውን ታገኛለህ፣ እሱን አጥምቅ ተብሎ ፊልጶስ በመንፈስ ቅዱስ ተላከ። ፊልጶስም ወደ ኢትዮጵያው ጃንጀረባ መጣ፣ ከጎኑ ተቀመጠ፣ አስተማረ። ኢትዮጵያውያን እንደ ዛሬ ጋዜጣ ወሬ አልነበረም የሚያወሩ፣ መጽሐፍ ቅዱስ ነበር የሚያነቡ። እንዲህ የሚለውን የኢሳይያስን ትንቢት እያነበበ ነበረ ኢትዮጵያዊው በሰረገላው ቁጭ ብሎ። እንደ በግ ሊታረድ መጣ፣ በሸላቾቹ ፊት ዝም አለ የሚለውን የኢሳይያስን ትንቢት እያነብ ነበር ኢትዮጵያዊ። ፊልጶስ ጠጋ ብሎ የምታነበውን ታውቋላል? ጌታዬ፣ ሰው ሳይማር እንዴት ያውቃላል? አቤት እንዲህ ብንል ኢትዮጵያውያን ሁሉ እሺ አለ። ፊልጶስ ቁጭ ብሎ ያ በጉ ማን ነው? ሸላቾቹ እነማን ናቸው? ለምን መጣ? ይህንን አስተማረው። ከዚህ በኋላ እየሄዱ ሳለ እንዳልጠመቅ የሚከለክለኝ ማን ነው አለው። ኢትዮጵያው አንድ ነገር ይቀራል አለ። ማመን ይጠይቃል አለ። እምነቴ በእግዚአብሔር ነው አለ። አንድ ነገር ኢትዮጵያዊ ያለውን አብራችሁ ትላላችሁ። ኢየሱስ ክርስቶስ በሉ። ኢየሱስ ክርስቶስ
የእግዚአብሔር ልጅ እንደሆነ አምናለሁ። እስቲ ባሉ ኢየሱስ ክርስቶስ አምናለሁ። አሁን ተፈቅዶልሃል አለው። ክብር ምስጋና ለእግዚአብሔር ይሁን። የማንጅ እንደሆነ ነው ኢትዮጵያው ያመነው። የእግዚአብሔር አብ ልጅ እንደሆነ ኢየሱስ ክርስቶስ አምናለሁ ሲል ተፈቅዶልሃል። ሄዶ ተጠመቀ። ከነ ሰራዊቱ ከነ ባልደረቦቹ ሁሉ ተጠምቆ ወደ ኢትዮጵያ በ34ኛው ዓመተ ምህረት ክርስትናን ኢትዮጵያ ተቀበለሽ። ክብር ምስጋና ለእግዚአብሔር። ከብሉይ ኪዳን ወደ አዲስ ኪዳን ከዛን ጊዜ ጀምሮ እምነቱ አንድ ነው። ኤፌሶን ምዕራፍ 4:4 ላይ ወደ ኤፌሶን ሰዎች ምዕራፍ 4:4 ላይ ስንመለከት እንደተጻፈው ስንት ሃይማኖት ነው ያለው? አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ፣ አንድ መንፈስ፣ አንድ እግዚአብሔር አለ ብሎ ቅዱስ ጳውሎስ በጻፈው መሰረት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንዲት እምነት ብላ ታምናለች። አንድ እምነት ነው ያላት። በዓለም ላይ ብዙ ሺህ ቤተክርስቲያን አላት። ስርዓቷ ህጓ አንድ ነው። ሁለት አይነት የላትም። ሌሎቹ እዚህ ሰፈር እንኳን 10 ቢኖሩ 10 አይነቶች ናቸው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ግን በዓለም ላይ አንድ እምነት ነው ያላት። ክብር ምስጋና ለእግዚአብሔር። ምናልባት መጣላታችንን መጎጫጎጫችንን ምናምን ምናምን አትዩ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓቱ አንድ ነው፣ ህጉ አንድ ነው፣ በቃ እምነቱ አንድ ነው። ስለዚህ በእምነት አንድ ናት። ይህም ብሉይ ኪዳንንና አዲስ ኪዳንን ተቀብላ በዚህ መንገድ ስርዓቱን ይዛ የተጓዘች አሁን 3000 ዓመት ያስቆጠረች እምነት ናት። ክብር ምስጋና ለሱ ይሁን። 3000 ዓመት ይሄ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት እምነትና ስርዓት ነው። ደግሞ ማንም ሰው የተቀበለውን መጣል እንደማይገባው ቅዱስ ጳውሎስ እንዲህ ብሏል። ዕብራውያን 3:14 ላይ እንዲህ አለ። የመጀመሪያውን በሉ እምነታችሁን እስከ መጨረሻው ድረስ አጽንታችሁ ብትይዙ የኢየሱስ ክርስቶስ ተካፋይ ትሆናላችሁ ይላል። የመጀመሪያውን እምነታችሁ ዛሬ ምን አግኝተን ነው ሌላ አዲስ ሃይማኖት የምንቀይረው? ሌላ ወደ ሌላ አዲስ ሃይማኖት የምንገላባጣበጠው ምን አግኝተን? እስከ መጨረሻው የመጀመሪያውን እስከ መጨረሻው ሃይማኖት የለንም እንዴ? ኢየሱስ ክርስቶስን አልተቀበልንም እንዴ? ሊያውም በአርባ ቀን ሊያውም በሰማንያ ቀን ኢየሱስ ክርስቶስን በልተነው ጠጥተነው ለብሰነው አሳድጎናል። ክብር ምስጋና ለእግዚአብሔር ይሁን። የድንግል ልጅ መድኃኔዓለም አሳድጎናል፣ አብልቶናል፣ አጠጥቶናል፣ አልብሶናል፣ ልጅ አድርጎናል። አሁንም ወራሾች ነን። ልጆች ወራሾች አይደሉም? አዎ ወራሾች ነን። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች የመጀመሪያውን እምነታችሁን እስከ መጨረሻ ድረስ አጽንታችሁ ያዙ ነው። ስንተኛ ነው ይሄ? ስድስተኛ። ሰባተኛው ደግሞ ሰባተኛው መዝሙር 71 ቁጥር 9 መዝሙር 71 ቁጥር 9 የኢትዮጵያ ጠላቶች ስለማፈራቸው ነው አሁን የምንማረው። በፊቱ በሉ ኢትዮጵያ ትሰግዳለች፣ ጠላቶቿም አፈር ይልሳሉ። ለማን ነው የተነገረው? ይሄ ለማን ነው የተነገረው? ወጸላቱ አመድ ይቀሙ፣ የኢትዮጵያ ጠላቶች አመድ ይቅማሉ ይላል። ኢትዮጵያ ላይ
ብዙ ጠላቶች ተነስተዋል። የተነሱ ጠላቶች ሁሉ ኢትዮጵያን ለማጥፋት ተሰልፈዋል። ኢትዮጵያን ግን ማን ይጠብቃታል? አዎ፣ የመጀመሪያው ወረራ የተካሄደባት 40 ዓመት በወዲት ጉዲት ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተቃጥሏል። ክርስቲያኖች ታርደዋል። 40 ዘመን ስደት ሆኗል። ግን ማጥፋት ቻለች? እሷስ ማናጠፋል? አዎ፣ ኢትዮጵያ ለእግዚአብሔር ትሰግዳለች። ለማንም አትሰግድም። እጇን ወደ እግዚአብሔር ትዘረጋለች። እምትሰግደው ለእግዚአብሔር ነው። ስለዚህም ጠላቶቿን ማን ይበቀላል? እግዚአብሔር ይበቀላል። ክብር ምስጋና ለእግዚአብሔር ይሁን። ተበቀለና አጠፋት እግዚአብሔር። የተቃጠለው ቤተ ክርስቲያን አክሱም ጽዮን ሳይቀር ተቃጥሏል። ያቃጠለችው ቤተ ክርስቲያን ያረደችው ክርስቲያን በእጥፍ ተተክቷል። እግዚአብሔር ይመስገን። አንጠፋም፣ አይዟችሁ። ሁለተኛ ወራሪ ጠላት ግራኝ መሐመድ ነው። ግራኝ መሐመድ ደግሞ 15 ዓመት የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አቃጠለ። ክርስቲያኖች ታረዱ፣ ካህናት ታረዱ። ስደት መከራ ሆነ። ማን አሸነፈ? እግዚአብሔር። የኢትዮጵያ ቤተክርስቲያን ጠፋች? ክርስቲያኖች ጠፉ? ጠላቶቿ ምን ሆኑ? ጠፉ፣ አፈር ቀመሱ። ክብር ምስጋና ለእግዚአብሔር። ወደ አፈራቸው ተመለሱ። ጠላቶች አፍረው ወደቁ። በቃ ይኸው። ስለዚህ እናቶች፣ ኢትዮጵያን ማን ይጠብቃታል? እግዚአብሔር። ሶስተኛ ወራሪ ጠላት ጣሊያን። ስንት ዓመት? 5 ዓመት። ልብ በሉ፣ 5 ዓመት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን አቃጠለ። ካህናትን አረደ፣ ክርስቲያንን አረደ። እችን ቤተክርስቲያን ተበቀላት፣ አሳደዳት። ነገር ግን የኢትዮጵያን ጠላቶች የሚበቀል ማን ነው? ልብ በሉ፣ ጣሊያን ከሰማይ በአይሮፕላን መርዝ ይጥላል፣ ቦምብ ይጥላል፣ መከራ ያወርዳል። የእኛ አባቶች ግን ጦርና ጋሻ ይዘው ጣሊያንን ገልብጠዋል። ክብር ምስጋና ለክ ጠላታቸውን አሳፍረዋል። በጦር በጋሻ በጎራዴ በሰማይ ቦምብ የሚያዘንብ ጣሊያን ለቅዱስ ጊዮርጊስ ሲመሰክር፣ አባቶቻችን ደግሞ የቅዱስ ጊዮርጊስን ጽላት መስቀል ይዘው ስለነበረ የዘመቱት አጼ ምኒልክ እንዲህ ብለው ነበር የጻፉ፣ የሀገሬ ልጆች ወገኖቼ ኢትዮጵያውያን ለሀገርህ ለእምነትህ ስትል ተነስ፣ አገርህን አስከብር። ነገር ግን ተልከስክሰህ አገርህን አስደፍረህ ሃይማኖትህን ሸጠህ ለውጠህ ባገኘህ አለቅህም፣ ድንግል ማርያም ምስክሬ ናት አሉ። ክብር ምስጋና ለእግዚአብሔር። አዎ ድንግል ማርያም ምስክሬ ናት። እሷን አማላጅ አድርጌ ልኬብሃለሁ የአገሬ ልጅ አሉ። እንዲህ ነበር ድንግል ማርያም እና ቅዱስ ጊዮርጊስ ቀድመው ነበር። እና ጣሊያን ራሱ በእጁ የጻፈው እኛን የፈጀን የኢትዮጵያ ሕዝብ አይደለም አለ። በነጭ ፈረስ የተቀመጠ ራሰ በራ የሆነ አንገት አንገታችንን ቀልጦ ጨረሰን አለ። ክብር ምስጋና። አዎ ጣሊያን ጽፎ ያስቀመጠለት። ኢትዮጵያ ገበዟ ማን ነው? ማን ነው ገበዟ?
ቅዱስ ጊዮርጊስ አዎ የድንግል ማርያም አስራር የቅዱስ ጊዮርጊስ ግምዝናው ለቅዱስ ጊዮርጊስ ተሰጠ። አሁንም የቅዱስ ጊዮርጊስ በቀን 3 የበቀን በነጭ ፈረስ ይዞራታል ይጣብቃታል። እናም ጣላቶቻችን አፈሩ። ኢትዮጵያ ነጻነቷን ተጎናጽፋ ኖረች። ክብር ምስጋና ለእግዚአብሔር። በነጻነት በኩራት አዎ በኩራት። ነገር ግን ባለ ታሪክ እምነቷ ስለሆነ የታሪክ ባለቤት ስለሆነች የእምነት ባለቤት ስለሆነች የሃይማኖት ደሴት ስለሆነች ብዙ ብሔርና ብሔረሰቦች የሚኖርባት ስለሆነ በአንድነት እንደ ንብ ቀፎ ተነስተው ጠላትን የሚያሳፍሩባት ስለሆነ እግዚአብሔርን አስቀድመው ስለሚሄዱ በእግዚአብሔር ስለሚመኩ ነገስታቶቻችን መኳንንቶቻችን መሳፍንቶቻችን አፍረው አያውቁም። የድል ባለቤቶች ናቸው። ክብር ምስጋና ለእግዚአብሔር። ከዛ ወዲህ ያለው ጦርነት የወንድማማች ነው። እሱ አይተረክ። ወንድም ወንድሙን ቢገል ቃየልና አቤል ተጋደሉ አይደለም? በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 4 ላይ አቤልን ወንድሙ ቃየል ገደለው። እርስ በርሱ የሚጋደል እርስ በርሱ ደም የሚያፈስ እርስ በርሱ የሚበቃቀል ስለሆነ ይሄ ታሪክ አይደለም። ስለዚህ እንደ እግዚአብሔር ፈቃድና ቸርነት የኢትዮጵያን ማን ይጠብቃል? እግዚአብሔር። ኢትዮጵያን በማን ይመካሉ? በእግዚአብሔር። ስንተኛው ነው? ሰባተኛው ነው። ስምንተኛው ደግሞ በአንደኛ መጽሐፈ ነገስት ምዕራፍ 10 ቁጥር 1 ጀምረን እንመለከታለን። በመጽሐፈ ነገስት ምዕራፍ አንደኛ መጽሐፈ ነገስት ምዕራፍ 10 ቁጥር 1 ጀምረን እንመለከት። ኢትዮጵያ ታሪክ ያላት ቅርስ ያላት ሀገር ናት። ምን ታሪክ ያላት? የምን ታሪክ ያላት? ቅርስ ያላት ታሪክ ያላት። የመጀመሪያው ታሪክ ከዚህ ነው የሚጀምረው። ኢየሱስ ክርስቶስ በዚህ መስክሮበታልና ንግስተ አዜብ ወይም ንግስተ ሳባ ከምድር ዳር ተነስተ ወዴት ሄደች ይላል? ወደ ኢየሩሳሌም ወደ እስራኤል ሄደች። የማንን ጥበብ ልታይ? የሰለሞንን ጥበብ ልታይ? ከምድር ዳር ተነስተ ወደ ምድር ዳር ሄደች ይላል። እዛ ሜዳ ይህንን ሁሉ ጥበብ ለአንተ የሰጠ በዝም ዙፋን አንተን ያስቀመጠ ልዑል እግዚአብሔር ይባረክ ነው ያለችው። ክብር ምስጋና ለእግዚአብሔር። ንግሥት ሳባ ወደ ኢየሩሳሌም ኢየሱስ ክርስቶስ ሲመሰክርላት በማቴዎስ ወንጌል ምዕራፍ 12 ቁጥር 42 ላይ ተመልከቱ። ንግሥት አዜብ ከዚህ ሕዝብ ጋር ትፋረዳለች፣ የሰለሞንን ጥበብ ልታይ ከምድር ዳር ተነስታ ወደ ምድር ዳር ሄዳለች ይላል። ኢየሱስ ክርስቶስ መስክሮላታል አልመስክርላት? ባለ ታሪክ ናት። ጥበብን የምትቀስም ታሪክ ያላት ጥንታዊ ታሪክ፣ በተለይም ከእስራኤል ጋር የተሳሰረ ታሪክ ያላት ጽላቱ፣ መቅደሱ፣ ጸሎቱ፣ እምነቱ፣ እነዚህ ሁሉ ከእስራኤል ጋር የተያያዙ ታሪክ አላት። ውልድናም አላት። የመጀመሪያው ምኒልክ የማን ነው ልጅ? ቀዳማዊ ምኒልክ የኢትዮጵያ ንጉሥ የሰለሞን ልጅ ነው። ቀዳማዊ ምኒልክ የሰለሞን ልጅ እስራኤል ሄዳ ጸነሳ የመጣችው ልጅ ነው።
ቀዳማዊ ዳግማዊ ይባላል ቀዳማዊ ይባላል ስለዚህ በታሪክም በውልደትም በዘርም በንግስትም በንግስነትም ኢትዮጵያ ከ370 በላይ ነገስታት ነክሰውባታል ክብር ምስጋና ለእግዚአብሔር ይሁን ኢትዮጵያ በዘውድ ማለት ነው እና ባለ ታሪክ ናት እስራኤል ንግስና የተጀመረው በእስራኤል ነው ከዛ ቀጥሎ እንግዲህ በኢትዮጵያ ታሪኩ እንደዚህ ነው እንግዲህ እየመጣው ማለት ነው ስለዚህ ኢትዮጵያ ባለ ታሪክ ናት ኢትዮጵያ ደንቆሮ ህዝብ ይባላል ያልሰነጠነ ህዝብ ይባላል ግን ከጣሊያን በፊት የሰለጠነ ህዝብ ስለነበረ ታላላቅ ታሪካዊ ሐውልቶችን በአክሱም አቁማ ነበር ኢትዮጵያ አይደለም ሐውልታችን በ60 አመቱ አገሩ መጥቶ ቆሟል ክብር ምስጋና ለእግዚአብሔር ይሁን አዎ ሮማ አደባባይ ሄዶ ቆሞ ነበር አዎ ሮማ አደባባይ አሁን አክሱም አደባባይ መጥቶ ቆሟል እግዚአብሔር የተመሰገነ ይሁን ስለዚህ ኢትዮጵያ ጥበብ ያላት ሀገር ታሪክ ያላት ሀገር እሚጎበኝ ነገር ያላት ሀገር እንደሆነች እስቲ እንመልከት አክሱም ጽዮን የቆሙትን ሐውልቶች መነሻቸው መድረሻቸው የት እንደሆነ ምርምሩ እንኳን እስካሁን ያልተደረሰበት ታሪክ አለ ወደ ቅዱስ ላሊበላ ሂዱ ላሊበላ ሂዱ ከአንድ ድንጋይ 14 ቤተ መቅደስ የሰራ ቅዱስ ላሊበላ ነው ክብር ምስጋና ለእግዚአብሔር ይሁን አዎ እግዚአብሔር ይመስገን 14 ቤተ መቅደስ ከአንድ ድንጋይ ፈልፍሎ የሰራ እዚህ ልብ ባሉና እዩ ዛሬ ዓለም የሚጎርፈው ምን ሊጎበኝ ነው የቅዱስ ላሊበላን ታሪክ አይደለም ከስር ቢፈረፈር ጥሩ ነበር የቅዱስ ላሊበላ ዋሻዎች የተፈለፈሉ ከላይ ነው ከላይ ወደታች አፈር ወደት ሄደ የሚገርም ነገር ከላይ ወደታች ከአንድ ድንጋይ 3 ፎቆች የተሰሩበት የአማኑኤል ቤተ ክርስቲያን እናያለን የቅዱስ ጊዮርጊስ ቤተ ክርስቲያን ፈረሱ እንዴት እንደወረደ ዛሬ የተቀመጠበት ታሪክ አለ አሻራ አለ የኢትዮጵያ ታሪክ አረ ስንቱን ልናገር በኢትዮጵያ ምድር ላይ ያለው ስንት ታሪክ አለ ባለ ታሪኮች ነን እሚያኮራ ታሪክ ነው ደግሞ ያለን እኮ መጽሐፍት ብትሉ ቋንቋ ብትሉ ሐውልት ብትሉ ዋሻ ብትሉ ገዳም ብትሉ ምን የሌለን ቅርስ አለ ንገሩኝ እስቲ ምን የሌለን አለ ዓለምን የሚያስደንቅ ነገር ያላት ኢትዮጵያ ብቻ ናት ነገር ግን ችግሩ ምንድነው ያላችሁ እንደሆነ ሌባ በዛባት ሌባና ነቀዝ ያለ ኢትዮጵያ ነው ደና ነገር ስላለኩ ነው እና ደና ነገር ባይኖር ማን ይመጣ እና ነቀዙንና ሌባውን እግዚአብሔር ያጥፋል አሜን አዎ እግዚአብሔር አዎ በታሪክ በኩራት አዎ በታማኝነት በቅንነት እግዚአብሔር ያኑረን አዎ ይሄ ነው ዘጠነኛ ገላትያ ምዕራፍ 4 ቁጥር 21 ጀምረን سنመለከት ኢትዮጵያ የጨዋ ባህል አላት ምን አላት የጨዋ ምን አላት የጨዋ ባህል እስቲ ባሉ የጨዋ ባህል አላት የጨዋ ልጆች ጨዋ ናቸው ባሉ ካለባበሳቸው ይጀምራል ኢትዮጵያ ካለባበሳቸው ዓለም ላይ ነጠላና ቀሚስ አለ አለ የለም የኢትዮጵያ ባህል ነው ነጠላና ቀሚስ ኢትዮጵያውያን ምን አላቸው አንገታቸው ላይ ማህተም አላቸው መስቀል አላቸው የክርስቶስ መስቀል አላቸው ማህተም አላቸው ይሄን ባህል ነው የተለየ የእምነታቸው መለያ ውበት ነው ያበላል ስርዓት አላቸው ያኗኗር ስርዓት አላቸው የጨዋታ ያውቃሉ ዘፈንና ጨዋታ አንድ አይደለም የኢትዮጵያውያን የሚዘፍኑት ዘፈን ጨዋታ ይባላል ዓለም የሚዘፍነው ዘፈን ደግሞ ዳንስ ይባላል የዓለም ዳንስ በሽታ ነው ህመም ነው
የኢትዮጵያ ዘፈን ደግሞ ታሪክ ነው። ታሪክ ነው። ጨዋታ ይባላል። ለምሳሌ የጥምቀት ጨዋታ፣ የገና ጨዋታ፣ የሰርግ ጨዋታ፣ የተለያየ ባህል አለን አይደለም? የተለያየ አለባበስ፣ የተለያየ ባህል፣ የጨዋ ባህል። ዓለም ማራቁት ነው የሚሄደው። ምን ባህል አለ? ራቁቱን መሄድ፣ ወንድ ለወንድ መጋባት፣ ግብረ ሰዶም መፈጸም፣ ይሄ ባህል ነው እንዴ? አይደለም። ራቁት መሄድ ባህል ነው እንዴ? ገላን ማሳየት ባህል ነው እንዴ? ይሄ የተፈጥሮ ህግ አይደለም? ስለዚህ ባህላችን የጨዋ ባህል ነው። እንዲህ ይላል፣ ሁለት ሚስቶች ለአብርሃም ነበሩት አለ ቅዱስ ጳውሎስ። ሁለት ሚስቶች ለአብርሃም ነበሩት አለ። አንደኛዋ ጨዋ፣ አንደኛዋ ባሪያ። ባሪያዋ ማናት? ጨዋዋስ? ሳራ። ከጨዋ የተወለደው ለምስፍና ለንግስና፣ ከባሪያ የተወለደው ግን ለባርነት ነው። ስለዚህ የባሪያ ልጆች ሳንሆን አለ ቅዱስ ጳውሎስ የጨዋይቱ ልጆች ነን አለ። የጨዋይቱ ልጆች ነን። ኢትዮጵያውያን ባነጋገራቸው፣ ባበባላቸው፣ ባለባበሳቸው፣ ባካሄዳቸው፣ አብረው በመኖራቸው፣ በመተዛዘናቸው፣ በመተሳሰባቸው፣ በዚህ ሁሉ የጨዋ ባህል ያላቸው የጨዋ ልጆች ነንና ደስ ይበላችሁ። አዎ፣ የባሪያይቱ የአጋር ምድራዊ ነው አለ። የጨዋይቱ የሳራ ሰማያዊ ናት አለ። ገና የምንወርሳት መንግስተ ሰማያት በጨዋይቱ ልጅ ትመስላለች ወገኖች። ስለዚህ ባህላችን፣ አለባበሳችን፣ አነጋገራችን፣ አበላላችን፣ አኗኗራችን፣ አዎ ይሄ እንዳይለወጥ መታገል ያስፈልጋል። ይሄ እንዳይለወጥ ማስተማር ልጆቻችሁን ያስፈልጋል። ዛሬ የኢትዮጵያ ባህል፣ ቋንቋ እማማ አባባ ነበር አይደለም? ዛሬስ ማዘር፣ ጎመንዘር፣ ማዘር፣ ፋዘር፣ ብራዘር፣ ሲስተር፣ አቤት መሰልጠናችሁ ነው አይደል? አዎ። እንዴ ታዲያ ምን ተደባባልኳል እኮ። መርካቶ እኮ የጣሊያን ቋንቋ ነው። ፌርማታ እኮ የጣሊያን ቋንቋ ነው። አቤት ቋንቋ መገኔ ትብልቅልቅ ወጥቷል። እስቲ ቋንቋችሁንም አጽኑ እባካችሁ ኢትዮጵያውያን። አነጋገራቸው፣ አኗኗራቸው፣ አዎ ይሄ ባህልና ይሄ ስርዓት ውበት እኮ ነው። ዓለምን ሲያስደንቃል አላያችሁ? ፈረንጆች ሁሉ እኮ ይደነቃሉ። የጥምቀቱ ባህል፣ የመስቀሉ ባህል፣ የጉራጌው ባህል፣ የአማራው ባህል፣ የኦሮሞ ባህል፣ አሜን ዓለምን የሚያስደንቅ ምድራዊ ገነት ኢትዮጵያ ደስ ይበላችሁ። እሷ ናት፣ እቺ ናት። እግዚአብሔር ይመስገን። አዎ ብንቀጣ አይቆጫችሁ። ግድ የለም እግዚአብሔር የሚወደውን ይቀጣል። ዕብራውያን 12 ቁጥር 5 ተመልከቱት፣ እንዲህ ይላል። እግዚአብሔር በሉ ሁላችሁም የወደደውን ይቀጣል፣ የቅጣት ልጆች ሁሉ ኋላ በቅድስና ያብባሉ፣ የሕይወት አክሊል ይደፋሉ። ክብር ምስጋና ለእግዚአብሔር ይሁን። አዎ የተቀጣን እኛ ኢትዮጵያውያን 40 ዓመት እንቀጣለን። 40 ዓመት አሁን ጨርሰናል። ደስ ይበላቸው። 40 ዓመት ነው አሁን፣ በቃ 40 ዓመት ነው አሁን። ስለዚህ 40 ዓመት ቅጣት ነው። ከዚህ በኋላ ደግሞ 40 ዓመት ሰላም ነው። ግድ የለም እግዚአብሔር ይሰጠናል። አዎ እግዚአብሔር ይመራናል። በእግዚአብሔር ተመኩ፣ እመኑ። ግድ የላችሁም። እግዚአብሔር አምላክ የሚያጠፋውን ጥርቅ ያደርገዋል፣ የሚያኖረውን ደግሞ ክብር ሰጥቶ ያኖረዋል። ችግር የለም። ኢትዮጵያ ማን ይጠብቃታል? የኢትዮጵያ አባት ማን ነው? የኢትዮጵያ እናት ማን ናት?
ድንግል ማርያም ክብር ምስጋና ለእሱ ይሁን። ድንግል ማርያም አው የኢትዮጵያ እናት ወላዲተ አምላክ በኢትዮጵያ ብለው ነው የጻፉ አለቃ ያለው ነፍሳቸውን ይማር ወላዲተ አምላክ በኢትዮጵያ። እና አስረኛውና የመጨረሻው ስንተኛው? አስረኛውና የመጨረሻው አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 16 አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 16 ላይ እግዚአብሔር ፍቅር ነው ይላል። ምንድነው እግዚአብሔር? እግዚአብሔር ምንድነው? እግዚአብሔር ፍቅር ነው። ፍቅር ማን ነው? እግዚአብሔር። ስለዚህ ይላል ኢትዮጵያውያን ፍቅር ናቸው። ቤትም ማለት ቢሄዱ የተወደዱ ፍቅር ናቸው ኢትዮጵያውያን። ኢትዮጵያውያን በእምነታቸው በፍቅራቸው አዎ በፍቅራቸው ይታወቃሉ። እና ቅዱስ ዮሐንስ ባይንህ ያየውን ወንድምህን ሳትወድ ባይንህ ያላየውን እግዚአብሔርን እወዳለሁ ብትል አንተ ሐሰተኛ ነህ ይላል ቅዱስ ዮሐንስ። ኢትዮጵያውያን በአንድ ቤት ውስጥ 10 15 ሆነው መኖር የሚችሉ አብረው በፍቅር የሚኖሩ መረዳዳት የሚችሉ አብረው መብላት መጠጣት የሚችሉ በፍቅር በአንድ ቤተ ክርስቲያን ተሰብስበው ማመስገን የሚችሉ ኢትዮጵያውያን ናቸው። በዓለም ብትሄዱ ግን 18 ዓመት ተሞላው አንድ ልጅ አንድ ቀን ያድር እናት አባቱ ቤት በማግስቱ ይወጣ። እናቱ ቤት ሻይ ለመጠጣት ፕሮግራም ይዞ እናቱ ቤት ሄዶ ሻይ ለመጠጣት፣ እናቱ ልጇ ቤት ሄዳ ሻይ ለመጠጣት እንጀራ ለመብላት 3 ወር 2 ወር ፕሮግራም ተይዞ ነው ሰው የሚገናኘው። አውሮፓ አሜሪካ ብትሄዱ፣ ኢትዮጵያ ግን ሌማቱ የሁሉም ነው፣ ድስቱ የሁሉም ነው፣ መኝታው የሁሉም ነው። ይህን አይነት ባህል ያላቸው ሶማሌና ቻይና ብቻ ናቸው። እንደዚህ አይነት ያላቸው ኢትዮጵያ ሀረር ብትሄዱ ለምሳሌ በአንድ መብላት፣ በአንድ መተኛት፣ በአንድ መጠጣት የኔ የሚባል ነገር ባለመኖር በፍቅር የሚታወቁ ኢትዮጵያውያን ሀረር አሉ። የኔ ነው የሚባል ነገር የለም። ስለዚህ ኢትዮጵያውያን በፍቅር ወንድማቸውን በመውደድ እህታቸውን በመውደድ ድሃ በመርዳት እርስ በርስ በመረዳዳት ይታወቃሉ። ፍቅር አላቸው የላቸውም? ንገሩ። አዎ ልጃችሁን ትጠላላችሁ እንዴ? እናታችሁን አባታችሁን ትጠላላችሁ እንዴ? ወገናችሁን ቤተሰባችሁን ትጠላላችሁ እንዴ? አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ እንዲህ ይላል ስለ ቤተሰቡ የማያስብ ሃይማኖቱን ከካደ የባሰ ነው ይላል። ስለ ምኑ የማያስብ? ስለ ቤተሰቡ የማያስብ ሃይማኖቱን ከካደ የባሰ ነው ይላል። ስለዚህ እኔና እናንተ በፍቅር ቤተሰባችንን እንወዳለን፣ በፍቅር እንኖራለን፣ በፍቅር እንጸልያለን፣ በፍቅር ጥምቀት እናከብራለን፣ በፍቅር መስቀል እናከብራለን፣ በፍቅር በአንድነት ተሰብስበን ቤተክርስቲያን እንጸልያለን፣ በፍቅር ስራ እንሰራለን፣ በፍቅር ልማት እናለማለን፣ በፍቅር አገራችንን አስከብረን እንኖራለን፣ በፍቅር በአንድነት ሌሎች ኢትዮጵያን እንዲወዱ እናደርጋለን። ደግሞም ድንቅ ኢትዮጵያ በድንቅነሽ የሰው ዘር መሆናችን ተረጋግጧል። ክብር ምስጋና ለእግዚአብሔር ይሁን። እዙ በምስራቁ ኤደን ገነት ወደ አፋር ሳትሆን ትቀራለች ብላችሁ ነው? አዎ ገሃነመ እሳትም እዛው አለ። አላያችሁት? አዎ ከምድር የሚፈላ ገሃነመ እሳት አለ በአንድ ጎን፣ በአንድ ጎን ደግሞ ኤደን ገነት አለች። ስለዚህ ሁለቱም ወደ አፋር ብቅ ስትሉ እነሆ የሰው ዘር መገኛ ኢትዮጵያ ናት ስል ነበረ የዛሬ ስንት ዓመት። አዎ ኢትዮጵያ የሰው ዘር መገኛ ትሆናለች። ያቺ ትንቢት ተፈጸመችና ድንቅነሽ ታፋር ብቅ አለች። ክብር ምስጋና ለእግዚአብሔር ይሁን። ድንቅነሽ የሰው ዘር መገኛ እንወቅሽ፣ እናታችን እንወቅሽ፣ ዘራችን ወገናችን ብለው አሁን በዓለም ላይ እየዞረች ነው ኢትዮጵያ። ክብር ምስጋና ለእግዚአብሔር። የሰው ዘር መገኛ የሰው ዘር መገኛ
ለላም መጣለች ኢትዮጵያውያን ወገኖች ታሪካችሁን በታውቁ እምነታችሁን በጣብቁ ባህላችሁን በታዳብሩ በእውነት እግዚአብሔር የተወን አይደለንም ሰዎች ቢላዩ እግዚአብሔር ግን አለየንም እግዚአብሔር አክብሮናልና ኢትዮጵያውያን ጸለያት መገባለች ኢትዮጵያውያን በጸበል ትድናለች ኢትዮጵያውያን ጠበል ገብተው የተፈወሱ ይሉ እምነት ተቀብተው የተፈወሱ ይሉ ስጋውን በልደሙን ጠደው በስጋውን በልተው ደሙን ጠጥተው የዳኑ ይሉ አው ስንት ልንገራችሁ እንግዲህ ኢትዮጵያ የተለየሽ ካለም የተለየሽ ለዓለም መድኃኒት የሆነች ለዓለም አባታችን ወይ በሰማያት የምትኖር ስም ይቀደስ ይያለች የምትጸልይ ለዓለም ሰላም የምትጸልይ ኢትዮጵያ ናት ኢትዮጵያን ያኖርልን አሜን በአንድነት በፍቅር ይጣበቅልን እግዚአብሔር እምነት ተስፋ ፍቅር ጸንተው ይኖራሉ ከዚህም ፍቅር ያሸንፋል ተብሏልና በፍቅር ያኖረ በሰላም ያኖረ በብልጽግና ያኖረ በሉ ለልበሉና እግዚአብሔርን አመስግኑ